ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ ሼር፣ ላይክ፣ ሰብስክራይብ አድርጋችሁ የቻናሉ ቤተሰብም ስለሆናችሁ እጅግ አድርጌ አመሰግናለሁ። በአስተያየታችሁም ስለምታበረታቱኝ ምስጋና የላቀ ነው። አዲስ ደግሞ ለሆናችሁ ሰብስክራይብ አድርጋችሁ የቻናሉ ቤተሰብ እንድትሆኑ ጋብዛችኋለሁ። እንግዲህ ትምህርት ቤት ተጀመረ። አሁን የመጀመሪያ የትምህርት ቀን ከማለት አልፈን ወደ ቤት ስራ ልንሸጋገር ነው። እናም የቤት ስራ ነገር ያሳስበናል ወላጆችን። ምክንያቱም ልጆች የቤት ስራ የሚለውን ቃል መስማት አይፈልጉም። ለእነሱ የቤት ስራ ማለት አሰልቺ፣ የቤት ስራ ማለት ሸክም ማለት ነው። እና እንዴት አድርገን ነው ይሄን አመት በጥሩ ጅማሬ ለመጀመር እንደሚችሉ ማድረግ የምንችለው? እንግዲህ ልጆቻችንን ቤት ስራ መጥፎ ነገር እንዳልሆነ፣ ቤት ስራ የሚጠቅማቸው ነገር እንደሆነ ለማስረዳት መሞከር አለብን። የቤት ስራ ትምህርት ቤት የተማሩትን ነገር ይበልጥ እንዲረዱት የሚያደርጋቸው እንደሆነ፣ ለፈተና የሚረዳቸው እንደሆነ፣ ጊዜ አጠቃቀምን እንደሚያስረዳቸው፣ እንደሚለማመዱበት፣ ቅድሚያ መስጠትን እንዴት ለምን ቅድሚያ መስጠት እንዳለባቸው የሚያውቁበትን አጋጣሚ የሚያስተምራቸው ነገር እንደሆነ መንገር አስፈላጊ ይሆናል። እንግዲህ ዛሬ ልጆቻችን የቤት ስራ በፈጠነ ሁኔታ እንዲሰሩ ምን እናድርግ የሚል ነው አርዕስት የምንነጋገርበት። ስድስት ነጥቦችን አብረን እናያለን። የመጀመሪያው መዘጋጀት ያለበት ነገር፣ ሁለተኛ የቤት ስራ ሰዓት መወሰን፣ ሶስተኛ የሚሰሩትን የቤት ስራ ስራዎች ማወቅ፣ አራተኛ ራሳቸው እንዲሞክሩ ማበረታታት፣ ካልቻሉ እርዳታ እንዲጠይቁ መንገር፣ አምስተኛ ደግሞ ክፍል ውስጥ በማስተዋል ማዳመጥ እንዳለባቸው፣ ስድስተኛ ደግሞ እኛ ወላጆችስ ምን ማድረግ እንችላለን የሚሉትን ነጥቦች አብረን እናያለን። እንግዲህ የመጀመሪያው መዘጋጀት ያለበት ነገር በሚለው ያው ለልጆቹ ማጥኛ ቦታ ያስፈልጋል እና አንዳንድ ልጆች መኝታ ክፍላቸው ውስጥ ጠረጴዛ ላይ ተደርጎላቸው መስራት ይችላሉ። አንዳንድ ልጆች ደግሞ መኝታ ቤት መስራት አይችሉም፣ በቀላሉ ሀሳባቸው ይወሰዳል። ስለዚህ ያ ጥሩ ለነሱ ጥሩ ላይሆን ይችላል። ስለዚህ የገበታ ጠረጴዛ ላይ ሊሆን ይችላል፣ ወይም ደግሞ ሌላ ማጥኛ ቦታ ካለ ጠረጴዛ አድርገን እዛ እንዲሰሩ ማድረግ እንችላለን። ከዛ የጠረጴዛ ላይ ደግሞ የትምህርት ቁሳቁስ ብቻ እንዲኖር መኖር እንዳለበት ማሰብ አለብን። ምክንያቱም አንዳንድ ጊዜ መጫወቻ ካለ ወይንም ጠረጴዛ ላይ እንደ ጠረጴዛ ማስዋቢያ ነገር ካለ ልጆቹ ሀሳባቸው በጣም ቶሎ ስለሚወሰድባቸው ትንሿ ነገር ታስቸግራቸዋለች እና እንዳለ ትምህርት ነክ ያልሆነ ነገር ከጥናት ጠረጴዛቸው ላይ ማንሳት አለብን። ከዛ ደግሞ ያው የሚያስፈልጋቸውን እስክሪብቶ፣ እርሳስም፣ ማጣበቂያም ለትምህርታቸው የሚያስፈልጋቸውን ነገሮች እናቀርብላቸው። ከዛው ደግሞ ላይ በኮድ አድርገን ውሃ ማቅረብ አንርሳ። ምክንያቱም ልጆች ገና ቁጭ ሲሉ ውሃ ጠማን አይቀርም ብዙ ጊዜ። ስለዚህ ውሃ ማድረግ እዛ አንርሳ። ወይም ደግሞ እየጠኑ እያሉ ደግሞ ምግብ መብላት እንፈልጋለን ወይ ርቦናል ወይ የሆነ ነገር እንፈልጋለን ይላሉ። ያኔ ደግሞ የተወሰነ ጊዜ ካጠናሽ በኋላ ወይም ደግሞ የመጀመሪያውን ከዚህ እስከዚህ ከሰራችሁ በኋላ ለዚህ ለሰላሳ ደቂቃ ካጠናችሁ በኋላ ብቻ የሆነ ነገር ብለን ከዛ በጎንኛ የሚቀምሱትን ነገር አዘጋጅተን እንደዛ ማድረግ እንችላለን። ሌላ ደግሞ ምንድን ነው የቤት ስራ ሰዓት መወሰን። አንዳንድ ልጆች ገና ከክፍል እንደወጡ አውቶቢስ ውስጥ የቤት ስራ መስራት የሚጀምሩ ልጆች አሉ። አንዳንድ ልጆች ደግሞ ወይ ትምህርት ቤት መጥተው አርፈው ከራት በፊት ወይ ከራት በኋላ ሊጀምሩ ይችላሉ። እና ምንድነው ማድረግ ያለብን? ለምሳሌ ከራት በፊት ከሆነ የሚያጠኑት ሰዓት ተነጋግረን ከልጆቹ ጋር መወሰን፣ ከራት በኋላም ደግሞ ከሆነ እራት ቶሎ ሰጥተናቸው ቶሎ ተቀምጠው መስራት የሚጀምሩበትን አጋጣሚ ማዘጋጀት እና ያ ሰዓት ተወስኖ እንዲሆን እናደርጋለን። ያ ደግሞ እንደሱ ከሆነ ምንድነው ልጆቹ ያንን ነገር እንዲለማመዱት ለተወሰነ ጊዜ አሁን ከረፍትን የመጡት ስለዚህ ያ ነገር ውስጥ እንደገና እስኪገቡ ያንን ባህል እስኪያዳብሩ ድረስ ማስታወስ ሊያስፈልገን ይችላል፣ መከታተል ሊያስፈልገን ይችላል። እንደሱ እያደረግን ሰዓቱን እስኪለምዱልን ድረስ እንከታተላለን። ከዛ ደግሞ ሶስተኛው የሚሰሩትን የቤት ስራዎች ማወቅ። አስተማሪዎች የቤት ስራ ሲሰጡ የቤት ስራ መጻፊያ ደብተር አለ። እዛ ላይ ልጆቹ ለሰኞ ለማክሰኞ ላይ የቀኑ የሚሰራውን የቤት ስራ እዛ ላይ ይጽፋሉ።
አንዳንድ አስተማሪዎች በየቀኑ ስራ ይሰጣሉ። አንዳንድ አስተማሪዎች ደግሞ የሳምንቱ ስራ ባንዴ ነው፣ የሳምንቱ ስራ አንድ ቀን ይሰጣሉ። ልጆች ተራ በተራ የሚሰሩትን በራሳቸው ጊዜ እንዲሰሩ ያደርጓቸዋል ማለት ነው። እና ምንድን ነው የምናደርገው? ለምሳሌ ቀን በቀን የሚሰራ ከሆነ ልጆቹ ሊሰሩ ሲቀመጡ የሚሰሩትን ነገር ዝርዝር ያውጡ። መጀመሪያ ከበድ ያለውን ወይም ደግሞ አሰልችውን መጀመሪያ እንዲሰሩ እናደርጋቸው። ከዛ በኋላ ቀለል ያለውን በመጨረሻ እንዲሰሩ። ያንን ሲያደርጉ ምንድን ነው መጀመሪያ ላይ ቀላሉን ከሰሩ ግን ከባዱን ጋር ሲደርሱ ይሰላቻሉ። ከባድም ስለሆነ ጊዜ ወስደው መስራት አይፈልጉም። ያ ደግሞ ከሆነ የቤት ስራ ሳያልቅ ይቀራል ማለት ነው። ስለዚህ ሁል ጊዜ ከበድ ያለውን ቅድሚያ መስጠት፣ ለሳምንትም የሚሰጥ ከሆነ ልክ እንደዛው ያንንም መጀመሪያ የትኛውን ቢሰሩ የትኛው ነው የሚሻለው ብሎ አይቶ በዛ በቅድመ ተከተሉን እያደረጉ መርዳት ነው፣ ልጆቹ እንዲሰሩ ማድረግ ነው። እና ያ በጣም አስፈላጊ ይሆናል። ከዛ ደግሞ አራተኛ ደግሞ ራሳቸው እንዲሞክሩ ማበረታታት፣ ካልቻሉ ደግሞ እርዳታ እንዲጠይቁ መንገር። እንግዲህ አንዳንድ ጊዜ ልጆች ምን ያደርጋሉ? የሆነ ነገር ሞከር ያደርጉና ወይ ከተሳሳቱ በመጀመሪያ ወይ ከከበዳቸው በቃ እኔ መስራት አልችልም ብለው ቁጭ ይላሉ። ያንን ነገር ግን እየደጋገሙ መስራት እንዳለባቸው፣ አንድን ነገር ብዙ ጊዜ የተለያየ አይነት ነገር እየደገምን በሰራን ቁጥር ነው ጥሩ መልሱ ማግኘት የሚቻለው። መሳሳት ምንም አይደለም። ምክንያቱም ስንሳሳት የተሳሳትነውን ካወቅን ማረም እንችላለን። አንዳንድ ጊዜ ተመሳሳይ የሆነ ጥያቄን ፈልጉ፣ ያኛው እንዴት እንደተሰራ እንዲያዩ አድርገን እነሱ መልሰው እንዲሰሩ ማድረግ። ያንን ብለው ግን ካቃታቸው እርዳታ መስጠት አስፈላጊ ይሆናል። እኛም ወላጆች ማገዝ የምንችል ከሆነ እናግዛቸዋለን። ስናግዛቸው ጥያቄውን እናስረዳቸዋለን። ስራውን ግን ራሳቸው መስራት አለባቸው። ምክንያቱም እኛ መልሱን የምንሰጣቸው ከሆነ ስራውን አንደኛ አይገባቸውም፣ የሰሩት ነገር ምን እንደተሰራን በትክክል ላያስታውሱ ይችላሉ። ሁለተኛ ነገር ደግሞ ያ ነገር ልምድ እየሆነ ይመጣል እና ሲቸገሩ አይ ቤተሰብ ያግዘኛል ወይ ታላቅ ወንድም ያግዘኛል እንደሱ አድርጌ ከሱ መልስ እቀበላለሁ ይመጣል። ስለዚህ ያንን ነገር መንገር አለብን። በጣም ደግሞ ያ ነገር የሚያስቸግረው ልጁ ከሆነ እና እኛም ደግሞ ከምንችለው በላይ ከሆነ ለአስተማሪ ኢሜል ማድረግ እንችላለን። ይሄ ነገር ይቸግረዋል እና እንዴት እናደርግ። እንደዛ ሲሆን አስተማሪዎች ምን ያደርጋሉ? ሰዓት አበጅተው ለዛ ልጅ ይረዱታል። ስለዚህ ያንን አጋጣሚ መጠቀም እንችላለን ማለት ነው። ከዛ ደግሞ አምስተኛ የሚሆነው ምንድን ነው? ክፍል ውስጥ በማስተዋል ማዳመጥ እንዳለባቸው እንገራቸው። ልጆች እንግዲህ ክፍሉ ሲሆኑ ጓደኛ፣ በተለይ ብዙ ጓደኛ ያላቸው ልጆች ከሆኑ ይጎነታተላሉ፣ ይስቃሉ፣ ያወራሉ እና አስተማሪ እያስተማረ ያለው ነገር ያልፋቸዋል። ከዛ በኋላ ያ ነገር ካለፈ በኋላ ቤት ገብተው የቤት ስራ መስራት ሲጀምሩ ትዝ አይላቸው፣ ምክንያቱም አልሰሙ አላዳመጡ በትክክል እና መስራት አይችሉም። ስለዚህ እዛ ውስጥ ግን ከሰሙ አስተማሪ የሚለውን ቢከብዳቸው እንኳን መጨረሻ ላይ ይሄ ነገር ግን አልገባኝም ብሎ መጠየቅም ይችላሉ። ከዛ በኋላም ቤት ገብተው ለወላጅ ነግረው ወላጅም አስተማሪን ማነጋገር ወይም ደግሞ ኢሜል ማድረግ ሊያደርግ ይችላል። ያንን ነገር ማድረግ እነሱም ደግሞ ትምህርት ቤት ራሱ ጓደኞቻቸው የገባቸውን ጓደኞቻቸውን ይሄ ነገር እንዴት ነው አልገባንም ብለው በመጠየቅ እርዳታ ማግኘት ይችላሉ። እና ክፍል ውስጥ በማስተዋል ማዳመጥ ቤት ስራቸው ላይ በጣም ትልቅ ጥቅም እንዳለው ልንነግራቸው ያስፈልጋል። ከዛ ደግሞ በመጨረሻ እኛ ወላጆችስ ምን ማድረግ አለብን ለሚለው እንግዲህ ያው የሚያጠኑበትን አዘጋጅተናል፣ ቁሳቁስ አሟልተናል፣ የሚያስፈልጋቸውን ነገር ነግረናቸዋል። ከዛ እንደ ቤተሰብ ምን እናደርጋለን? ልጆቹን ሰብስበን እንግዲህ ቤት ስራ አሁን መሰጠት ይጀምራል እና ቤት ስራ ቀልድ አይደለም፣ መሰራት አለበት። ቀደም ብላችሁ ከጨረሳችሁ ወይም በጊዜው ጨረሳችሁ ካስረከባችሁ ቅዳሜና እሁድ ሲመጣ ወይም ደግሞ ለምሳሌ ቅዳሜና እሁድ ጨዋታ የሚጫወቱ ከሆነ 15 ደቂቃ ትርፍ ይሰጣችኋል፣ ወይም ደግሞ ደስ የሚላቸው ነገር ካለ ያ ነገር ይደረግላችኋል ብለን ልጆቹ ቅዳሜና እሁድን በማሰብ እንዲሰሩ እናድርጋቸው። አንዳንድ ልጆች ምንም ነገር ይሄ ይደረግላችኋልም የሚለው ጋር መደረስ የለበትም። በራሳቸው ራሳቸው ኃላፊነቱን ወስደው ይሰራሉ። አንዳንድ ልጆች ደግሞ ትንሽ እርዳታ ከኛ ይፈልጋሉ እና እንደዚህ ልናበረታታቸው እንችላለን። ያ እንዳለ ሆኖ ደግሞ ቤት ስራ ካልተሰራ በጊዜው ካልተመለሰ
ቀዳሜና እሁድ የሚወዱትን ነገር እንደማያገኙ እንደማይደረግላቸው መንገር አለብን። ያ ደግሞ የምንነግራቸው ነገር ማድረግ የምንችለው ይሁን ዛቻ ወይም ማስፈራራት ሳይሆን መሆን ያለበት ነገር ይሄ ነው። ለምሳሌ መቆጣት፣ መጮህ ልጅ ላይ ለጊዜው ልጆቹ ደንገጥ ብለው አንድ ነገር ሊያደርጉ ይችላሉ፣ ግን ዘላቂ መፍትሄ አይደለም። ስለዚህ ያንን ነገር በትክክል ከልጆቹ ጋር ተነጋግረን ማድረግ አስፈላጊ ይሆናል። እንግዲህ ይሄንን አመት ገና መጀመር ነው። ስለዚህ ብዙ ነገር የተበላሸ ነገር ምንም የለም፣ ሁሉም አዲስ ነው። ልጆቹ ገና ከዚሁ ይሄንን ልምድ እያካበቱ ከመጡ ቀለል እያለላቸው እኛም ደግሞ ከጭቅጭቅ እንድናለን፣ ልጆቻችንም ስኬታማ ይሆናሉ። ስለዚህ ይሄንን ውይይት ቤተሰብ አንድ ላይ ሆኖ ማድረግ አለበት። ብዙም ሳይቆይ ገና መጀመሩ ስለሆነ ከወዲሁ መስመር አስይዘናቸው ያንን ልምድ እያካበቱ ጥሩ እንዲሰሩልን እናደርግ። እንግዲህ ለዛሬ ያለኝ ሄደው፣ በሚቀጥለው ሌላ አርዕስት ይዤ እመጣለሁኝ። ለሌላ ቤተሰብ ይጠቅማል ካላችሁ ሼር አድርጉት። አዲስ ደግሞ ከሆናችሁ ቤተሰብ ልትሆኑ ጋብዛችኋለሁ። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።